ገንዘብ ለምትሰጠው አገልግሎት የሚሰጥ ሽልማት ነው። ሊተራሊ ስንሄድም ይሄ ኤነርጂ ነው። የሆነ ሰዓት አፈር ነበረ ተከሉት ቅጠል ወጣ ዛፍ ሆነ ፋብሪካ ገባ ያ ዛፍ ተቆረጠ ወረቀት ተቀየረ ከወረቀት ቀለም ተቀባ እጃችን ላይ ደረሰ ፕሮጀክት ኤክስ አሉት አጥተሙት አመጡ this is energy አመ መንደከ መንዚ አገር ስትል you're fusing with a stupid energy ለገንዘብ ማገልገል ስንጀምር then we get lost Albert Einstein ምን አለ? Everything is energy and that's all there is to it. Match the frequency of the reality you want and you cannot help but get that reality. It can be no other way. This is not philosophy, this is physics. Everything is what? Energy. Everything is energy. Albert Einstein was a wise guy. This is a very important concept. This is a very powerful, powerful, powerful concept. Very powerful concept. Everything is energy and it is on a frequency on mobile the frequency no misera when I want to call somebody my phone is has a frequency your phone has a frequency when I call somebody I need to get your number to call you adele on e beyekan selamna adirgo bizu tamra ayemselena tenet fikr selam habtu hul yeras frequency allo on in life look here in life there are multiple frequencies right now you're here Let's say you're here. ከልጅነት ጀምሮ ያደክ እዚህ ጋር መጣህ። This is your frequency. Everything is energy and that's all there is to it. Everything is energy. አሁን እዚህ ጋር ካለ ይሄ በቁጥር እናስቀምጣው። ለምሳሌ ይሄ ሁሉ የሚሰጠው ቁጥር አለ አይደል? 5000 ይሄ 5000 ነን ብለው ያ 10000 15000 20000 25000 30000 35000 40000 45 50 60000 something so 60000 is energy and frequency አሁን ያለው በ5000 ነው frequency ያለው 5000 ነው መሄድ የምትፈልገው በምን frequency ነው 60000 አሁን ለምንድን ነው ሁሌ 5000 የሚያመሰው 5000 የሚያገኘው ምክንያቱም energy ስንት ነው 5000 ስለዚህ የሚያገኘው frequency ስንት ነው 5000 maybe አሁን 5000 ስቁጥሩ አይደለም አሁን የምታገኘው ያለህ ማትፈልገው ውጤት ነው 10000 ያገኘ ከሆነ ደስ እንዳይለ 10000 ደስ የሚል ነው ነው ጥያቄው አሁን አንድ በ5000 ያለው ወይ 10000 ያለው ፍሪኩዌንሲ ዝቅ ያለ ነው ቫይብሬት አያደርግም ራዲየት አያደርግም የተዳከመ ፍሪኩዌንሲ ኤነርጂ ነው ያለው ሶ ዩር ሂየር እዚህ ጋር ሆነ የሚታየህ የስንት ብቻ ነው ያ 5000 ብቻ ነው የሚታየህ ይሄ ማለት 60000 ያለው ማለት አይደለም ግን የምታስበው ምንድነው ቀነህ በጸሎትና በመስጋና ጀምርም ግሪን ሺት አጥፍም መስጋና አጥፍም ፌስቡክ ትከፍታለ ዩቲዩብ ትከፍታለ ስለዚህ እነዚህ ነገሮች አሁን ያሉ በአምስት የስሜት ዋሶችን የምታያቸው ነገሮች ነው የሚያሳዩ በአምስት ፍሪኩዌንሲ ስትሆን ድምጽህንም አይሰማም ሶ አትታይም አትሰማም ምክንያቱም ተደብቀሃል በውስጥ ቦክስ ግን ይህ ማለት 60 መግባታችን ማለት አይደለም አሁን ያለው 5 ነው የምትፈልገው 60 ነው ግን የምትኖረው ያ 5 ነው ከአምስት ዓለም ካልወጣ በስተቀር ማለት ነው ከአምስት ዓለም ወጣ እኔ 60 ነኝ ስካልክ ድረስ በስተቀር ወደ 60 ዓለም አትገባም አሁን አልበርት አንስታይን ሾርት ካት ሰጥቶናል ምን ነው ሰጠን everything is ምን ማለት ነው everything is energy 5000 energy ነው 60000 everything is energy ይህ በእጅ ይዘው ያለው ሞባይል is energy ገንዘብ is energy there is a photo i think here ገንዘብ is energy ለመለስ money is energy ብዙ ሰው ይሄ ገንዘብ ይመስላል this is not money this is just energy so the point is this is energy በዚ energy level ምትስተሆን መምጣት አለበት አሁን ምንድነው ብዙ ሰው ገንዘብ ሲነሳ ሙስና ማጭበርበር ምናምን ነው የሚታየው ኖ that's also a negative energy but that's not energy ገንዘብ ለምትሰጠው አገልግሎት የሚሰጥ ሽልማት ነው አሁን አስቀድማ ምን ብለናል በወር 5000 የምታገኝ ከሆነ ይሄ 10000 እዚህ ጋር ነው this is energy አንሶ 10000 የሚያገኘው አንሶ 10000 ከሆነ እምነቱ ቫይብሬት የሚያደርገው ኤነርጂ ስንት ነው 10000 ነው
ያ ሰውዬ 10 ሺህ የሚያገኝበት መንገድ ብትወስድበት ዞሮ ዞሮ ወደ 10 ሺህ፣ ምክንያቱም ኤነርጂው 10 ሺህ ስለሆነ ወደ 10 ሺህ መመለሱ አይቀርም። አንድ ሰው 100 ሺህ ከሆነ ቫይብሬሽን ወይ ፍሪኩዌንሲ ማለት ነው፣ 100 ሺህ የሚያገኝበት መንገድ ብትወስድበት ይዞራል፣ ይቀጠቀጣል፣ መስዋዕትነት ይከፍላል እንጂ ወደ 100 ሺህ መቀየር ኢሚት የምታደርገው ኤነርጂ መመለስ አለበት ወደ አንቺ። ምትሰጪው አገልግሎት የመቶ ሺህ ከሆነ መቶ ሺህ ግዴታ ግዴታ የግዴታ ግዴታ መመለስ አለበት። በቃ ዳስ ኢት። ኦ ገንዘብ እኮ አይገኝም። ዳስ ኤነርጂ። ማኒ ኢዝ ኤነርጂ። ሊትራሊ ስንሄድም ይሄ ኤነርጂ ነው። የሆነ ሰዓት እንትን ነበረ፣ አፈር ነበረ፣ ተከሉት፣ ቅጠል ወጣ፣ ዛፍ ሆነ፣ ፋብሪካ ገባ፣ ያ ዛፍ ተቆረጠ፣ ወረቀት ተቀየረ፣ ከወረቀት ቀለም ተቀባ፣ እጃችን ላይ ደረሰ። ፕሮጀክት ኤክስ አሉት፣ አተሙት፣ አመጡት። ዲስ ኢዝ ኤነርጂ። ይሄ አይደለም ገንዘብ፣ ይሄ የገንዘብ መወከል ነው። ብዙ አገልግሎት ስትሰጥ ግዴታ ትከፍላለህ። ብዙ አገልግሎት ስትሰጥ ግዴታ ትከፍላለህ። ብዙ አገልግሎት ስትሰጥ ግዴታ ትከፍላለህ። ትንሽ ገንዘብ እየተከፈል ከሆነ ለዩኒቨርስ ሪሊዝ የምታደርገው ያለህ ትንሽ ስለሆነ የሚመለስልህ ኤነርጂ ደግሞ ትንሽ ነው። አሁን ኤቭሪባዲ የራሱ ኤክስ አለው የማይፈልገው። ከዛ ነው የምጀምረው ያለው። አሁንም ላይ ያለው ጠዋት ተነስተ በአካባቢ ያለ ኤክስ ምንድን ነው የምታገኘው? ኤክስ ነው። በአካባቢ ያሉ ሰዎች ኤክስ የሚደግፉ ነው። ሀሳቡ ኤክስ ነው። ስሜቱ ኤክስ ነው። እምነቱ ኤክስ ነው። ቫይብሬሽኑ ኤክስ ነው። ውጤቱ ኤክስ ነው። ኤቭሪቲንግ አራውንድ ዩ ኢዝ ኤክስ። ሶ ዋት ዩ ቢሊቭ ኢዝ ኤክስ ባት ኖት ዩር ኖት ኤክስ። ኤክስ የሆንኮ ጠዋት ተነስተ የምደውለው ማንጋ ነው። ኤክስ በምን ጸሎትና ምስጋና ኤክስ ነው። እምነት ኤክስ ነው። ቫይብሬሽን ኤክስ ነው። ውጤቱ ኤክስ ነው። ዩር ዴር። ከዚህ በኋላ ማለት ነው ወስናችኋል። ምንድነው የወሰናችሁ? የ60 ሺህ ዓለም ለመቅመስ ወስናችኋል። ህልማችሁ የተሳካበት ዓለም ለመድረስ ወስናችኋል። አሁን 5 ዓመት ሊፈጅ ይችላል፣ 1 ዓመት ሊፈጅ ይችላል፣ 1 ወር ሊፈጅ ይችላል። አይ ዶንት ኖው። እኛ ስንሰራ ግን እንደ ተሳካ አድርገን ነው የምንሰራው። አሁን ማለት ነው ሀው ዱ ዩ ዱ ኢት? ጠዋት ትነሳለህ፣ በጸሎትና በምስጋና ጀምራለህ፣ ግሪንሺት ትጽፋለህ፣ ሜዲቴት ታደርጋለህ፣ ኢማጂን ታደርጋለህ፣ ግሪንሺት ሁሉ የምታስበው ማለት ነው 5 ሺህ ያለ አንተ 60 ሺህ እንደሆንክ ነው። ዳስ ፖይንት። ነገ ጠዋት ስትነሳ ማለት ህልምህ ተሳክተዋል። ቀን መጀመር ያለበት በስንት ነው? እኔ 60 ሺህ እያገኘሁ ነው። ሀሳብህ 60 ሺህ፣ ስሜት ምን እያደረግክ ነው? 5 ሺህ ነው ያለኸው። 5 ሺህ ኤነርጂ ነው፣ 60 ሺህ ደግሞ ኤነርጂ ነው። ዋት አር ዩ ዱዊንግ? ኤቭሪቲንግ ኢዝ ኤቭሪቲንግ ኢዝ ኤንድ ዳስ ኦል ዘር ኢዝ ቱ ኢት ማች the frequency of what you want. ይሄ በቃ መጠናት ያለበት ነው። match the frequency of what you want. አሁን ያለው 5 ሺህ ነው። what is this guy saying? he says match the frequency of what you want. operate የምታደርግበት frequency ማለት ነው። operate የምታደርግበት frequency በምን መሆን አለበት? operate የምታደርግበት frequency በ60 ሺህ መሆን አለበት። you think you feel now አመመኝ ደከመኝ እዚያ ጋር ስትል you're fusing with a stupid energy. በሀሳብ ደረጃ ዩ አር መሲንግ ዮርሰልፍ አፕ ዩርስ አመመኝ ደከመኝ እነዚህ ሰዎች ባለጌ ሰድበዋለ ዩር ፊዚንግ ዊ ስቲፒድ ኤነርጂ ዩር ጎና ጌት ስቲፒድ ሪዛልት የስ ችግር አለባቸው በቃ ናን ኦፍ ዮር ቢዝነስ ሸት አፕ ናን ኦፍ ዮር ቢዝነስ ኢዛት ዋት ዩ ዋንት ኢዛት ዋት ዩ ዋንት አሁን ቅድም የማይመለከተኝ ጉዳይ አንድ ሰውዬ ለአንድ ሰው ሊሰድበው ሰድበዋለ ሰድበዋለ አለ ሴድ ሆልድ ኦን ከሰደብከው በኋላስ አሁን ልትሰድበዋለ ሄደህ ልትሰድበው ይችላለ። ዛሬ ነው ሰድበዋለ። ከሰደብከ በኋላስ ተመልሶ ሊሰድብ ይችላል፣ ሊመታ ይችላል። ተመልሰ ሰድበዋለ ልትመታው ይችላለ። ዩ ካን ስቶፕ ኢት ራይት ሄር። በቃ ይቅር በለ ተመስገን በል። ላይክ ሂ ዋዝ ኮንፊውዝድ። ከዛ በኋላ ግን ጊዜ አልነበረኝም ሄድኩ። አንድ ሰው መጥፎ አደረገ ማለት መናደድ አለብህ ማለት አይደለም። ሰደበህ ማለት መስደበ ዩር ፊዚንግ ዊዝ ስቲፒድ ኤነርጂ። ናው ሂር ኢዝ ዘ ፖይንት። ከአምስት ሺህ ጋር ፊዝ ማድረግ ይችላለህ። ከኔጌቲቭ ኤነርጂ ፊዝ ማድረግ ይችላለህ። ከዚህ ጋር ፊዝ ማድረግ ይችላለህ። ናው ዲስ ኢዝ ዘ ወርስት ፓርት ኦር ዘ ቤስት ፓርት። ማች ዘ ፍሪኩዌንሲ ኦፍ ዘ ሪያሊቲ ዩ ዋንት ኤንድ ዩ ካን ኖት ሄልፕ ባት ጌት ዳት ሪያሊቲ። ግራ ገብቶኛል ካልሽ ግዴታ ግራ ግብት ይልሻል። ከፍቶኛል ካልሽ ግዴታ ክፍት ይልሻል። ያነበብኩት ነበረ ፊቱ። አሞኛል ካልክ አቋርጠህ ትሄዳለህ። የለም ግን ያለበት ቦታ ይድረስለት።
እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። አምስት ዓመት ነው፣ ሁለት ዓመት ነው፣ አሳካዋለሁ። እንዴት እንደማሳካው አላቅም። የመጣ ቢመጣ ግን ግዴታ አሳካዋለሁ ካልክ ዩር ፊውዚንግ ዊዝ አን አሜዚንግ ኤነርጂ። ድንቅነት ከጠራህ ድንቅነት ነው የሚመልሰው። ገብታችኋል? ሀመረ ከደወልኩ ሀመረ ነው የምትመልሰው። ሀመል ማል ጋር ከደወልኩ ሀመል ማል ነው የምትመልሰው። ሀመረ ጋር ደውዬ ሀብታም አይነሳም። ሀብታም ከፈለኩ ሀብታም ነው የምደውለው። ኤቭሪቲንግ ኢዝ ስልክ ኢዝ ኤነርጂ። ያንተ ሞባይል እኮ ኤነርጂ እኮ ነው፣ ፍሪኩዌንሲ አለው 0938255555 ሳምቲንግ ላይክ ዳት። ወን ዩ ኮል ዳት በቃ ያ የደወልከው ማግኘት አለብህ። አሁን እዚህ ጋር አሞኛል ስልት እየጠራህ ነው፣ በፍሪኩዌንሲ ሌቨል እየጠራህ ነው። የጠራኸው ሰውዬ መመለስ አለበት። ሶ ማች ዘ ፍሪኩዌንሲ ኦፍ ዘ ሪያሊቲ ዩ ዋንት ዩ ካንኖት ሄልፕ ባት ጌት ዳት ሪያሊቲ። አመመን ካልክ ግዴታ እኔ አያመኝም፣ እኔ ጤናማ ነኝ። እኔ አያመኝም ሳይሆን እኔ ጤናማ ነኝ ስትል ግዴታ ጤንነት ይከተልሃል። እኔ ሀብታም ነኝ፣ ሀብት ይከተልሃል። ገንዘብ አይገኝም፣ ገንዘብ ይጠፋል። ያዳምጣል እኮ ገንዘብ። ለምን ነው አስሬ እንደዚህ እንደዚህ የምለው? ቢኮዝ አይ ዋንት ብሬክ ይሄ ገንዘብ አይገኝም የሚል ሜንታሊቲ ላይክ አይ ዋንት ዩ ቱ ፎል። ሰርተህ የሚገኝ በረከት፣ ሀብት፣ ፍቅር ይዛችሁ ስለምፈልግ ነው። ኢፊሴ ገንዘብ እኮ አይገኝም፣ ገንዘብ እኮ መጥፎ ነው። መጽሐፍ ቅዱስ የሚለው ገንዘብ መጥፎ አይደለም፣ የገንዘብ ፍቅር ነው የሚለው። ላይክ ገንዘብ ሊያገለግለን ነው የተሰጠን። ለገንዘብ ማገልገል ስንጀምር ዘን ዊ ጌት ሎስት። ለገንዘብ ማገልገል ስንጀምር ነው የምንጠፋው። ገንዘብ ለእኛ ሊያገለግል ነው የመጣ። የገንዘብ ጥቅም ምንድን ነው? ፍሪደም ይሰጣል። ኢፍ ዩ ሃቭ ማኒ የምትፈልገው ነገር ትገዛለህ። ኢፍ ዩ ሃቭ ማኒ ጊዜ ይኖርሃል። ገንዘብ ህይወት ነው የሚያቀለው። አሁን ሁሌ ገንዘብ አይገኝም እዚህ ሀገር እሱ ከሆነ የምታስበው ዩር ኮሊንግ ኢት። ስለዚህ ይሄዳል። ገንዘብ የለም ስትጠራ ገንዘብ ወንኤቨር ዩ ስፒክ ወንኤቨር ዩ ቲንክ ሀሳብ ፍሪኩዌንሲ ነው ጋይስ። ሀሳብ ፍሪኩዌንሲ ነው፣ ስሜት ፍሪኩዌንሲ ነው። ገንዘብ ኤቭሪቲንግ ኢዝ ፍሪኩዌንሲ። ኤቭሪቲንግ ኢዝ ፍሪኩዌንሲ። ኤቭሪቲንግ ኢዝ ኤነርጂ ኢት ኢዝ ኦን ፍሪኩዌንሲ። ደጋግመህ የጠራኸው ፍሪኩዌንሲ ይመልሳል። ለምን ነው ጊዶን ባለፈ ሰላም ፍቅር መትረፍረፍ የሚል ፕሮግራም አስሬ ሰው ሰላም ፍቅር መትረፍረፍ ሲል ምን እየጠራ ነው? ፍሪኩዌንሲ እየደወለ ነው። ወዴት? ወደ ሰላም። ወዴት? ወደ ፍቅር። ወዴት? ወደ መትረፍ። ዓለም ሙሉ እንደሱ ሲያስብ ማለት ነው። በቃ እሱ ውጤት መቀየር አለበት። ሙቪ አለ አይደል? ዝናብ ፍሪኩዌንሲ ነው። ዝናብ ኤነርጂ ነው፣ ፍሪኩዌንሲ አለው። ዝናብ ዘነበ ብሎ ሲያዙ ዘነበ፣ አሁንም የዘነበ ነው። Now, it can be no other way. This is not philosophy. This is physics. It's physics. And this is physics, right? Give me your hand. This is physics. This is physics. It's not philosophy. Machabchab is physics, not philosophy. Ba'amro, ikasra allahu bilakasab maksara haikar. Tarraham yimmet Allah. This is very, very sacred. So what is Albert Einstein yemekarinal yalle? He's saying match the frequency of what you want. I have seen your energy. Is this it match sound nega twa sitneshi? Are you here or here? Where are you? An kedim aytenwal. Helme lemasakat 5 amet lifechilal 10 million lifelich. Mindena yalo? Mindena yalo? John F Kennedy, Warren Van Brown. What will it take allo? The will to do it. ጨረስን አይደል? ዘ ዊል ቱ ዱ ኢት። ህልምሽ 5 አመት ሊፈጅ ይችላል፣ 1 አመት ሊፈጅ እኔ አላውቅም፣ 5 ወር ሊፈጅ ይችላል። መሳካቱ ግን አይቀርም። ጨክነሻል፣ ወስነሻል አይደል? ስለዚህ አዝ ኦፍ ዚስ ሞመንት ማለት ነው ቼንጅ ዮር ፍሪኩዌንሲ፣ ቼንጅ ዮር ፍሪኩዌንሲ። ሶ ሳም ኦፍ ዩ ሃቭንት ቼንጅ ዮር ፍሪኩዌንሲ የት ዋይ ስንት ነው የምታገኘው? አሁን አይቼው ስለመጣሁ ነው። ስንት ነው የምታገኝ? አሁን ምንድን ነው አሁን የእውነት ስንት ነው የምታገኝ? በእውነሽ ይሄ በእውነ በህልሜ ተውት። አሁን ማች አሁን ምንድን ነው እሷ ምንድን ነው የእሷ ፖይንት ምንድን ነው? እንደዚህ የለኝም፣ እንደዚህ የለኝም፣ እንደዚህ የለኝም። አሁን ዊ ሰድ አመት ሊፈጅብሽ ይችላል ሁለት ዓመት ዩ ሃቭ ዲሳይድድ አይደል?
ጊዜ ሰጣችሁ አይደል? ዞርኩ አይደል? አንድ ሁለት ጊዜ you decided ቀላል ነው ላይሆን ይችላል። መሰካቱ ይቀራል አይቀርም? ማፍጠን ትፈልጋላችሁ? ሊፈጥን ነው እዚህ የመጣችሁ አይደል? So let me give you the secret. Albert Einstein, personal development kemefeter befit, philosophy kemefeter befit, mindena yallo. Everything is money is money ko energy ko no. Hasab energy. Ene dawi dreams ne Ethiopian Africa ikiyer ko no 1 million bor yagenyo no energy no. Hasab ko no. Hasab is energy. Hasab ko is energy. Ahon lemisale izi hager si astella mnam sitil so min yihonal. Ye ferese yemetal aidel? Because the thought is energy. Woo! እኛ ድንቅ ነን ምናም ሲባል ደሞ what's the energy? What's the energy? እስከ አንዴ ይደገም ይሄ 1 2 3 go. ማን አለ ደስ ያለው? አንዳንድ ሰው እጆ ያላነሳ ይደገም 1 2 3 go. አን ትምርቱ በጣም ሲሪየስ ስለሆነ ያያሰባችሁ ነበር when i say ደስተኛ ነሆን ለንበድንጩ it's just hasab it's energy ድምጽ ነው ድምጽ is energy ጆሮ ያ energy ይቀበላል ለbrain cells ይልክላቸዋል brain cells ለneurons ለbody cells ያዛቸዋልና ይሄ ሁሉ ጩኸት ይፈጠራል ይሄ ጩኸት ወደ ስራ ሲሄድ ታምር ይፈጠራል ሁሉ ህልሙ ሲያሳካ ገንዘብ ይፈጠራል ይህ ሐሳብ ኢትዮጵያን ይቀይራል ይህ ሐሳብ አፍሪካን ይቀይራል ስለዚህ 1 2 3 ጎል እንደገና ዋ